راسو تمامنو بوقاتي ميتاقا بمويا بهلو تبيا فراتيقا. سلام تينا استرلني تكبراش تملكات شاشن اي امارا ميديا كوربوريشن كسران سلطانا بيرو غرب متبابر ودنان تيميا درسو سامنتاوي پروغراماتشن تجمروال بزاريو زي جيشتاتشل ناسكاينيا چيو درنو بدبو گندرزون حدي زمن كتما استدادر بوتتلا مرباطان نام بوتتلا ما تيتسمارو انترپرايزوچن تموكروانوم بزيگجتو بزرفو يتسمارو سرافت عريوچن يسرات غاتنا ياغات امواتشون فتناوش بمالف يتسرو يالو سراوش تكاتو بتال عبراتشون قويو. ደቡብ ጎንደር ዞን በእንስሳት ሀብት ዘርፍ ለሚሰማሩ ኢንተርፕራይዞች የተመቸና የተሻለ ጸጋ ያለው ነው። አካባቢው ለእንስሳት መኖ የሚሆኑም የሩዝና ሌሎች ተረፈ ምርቶች ያሉት ከመሆኑ ጋር ተያይዞም ብዙዎቹ በዘርፉ ተሰማርተዋል። በአዲስ ዘመን ከተማ አስተዳደርም ከዚህ በፊት በተለያዩ ሙያዎች ከተለያዩ ተቋማት ተመርቀው ስራ ያልነበራቸው ወጣቶች በወተት ልማት ዘርፍ ተደራጅተው ወደ ስራ ገብተዋል። የተማርኩት በሰርቬይንግ ነው፣ ቴክኒክ ማለት ነው። ከዛ የሆነ ጊዜ ሰራ በኩንትራት ሞከረ ነበር። ከዛ ፌዛውት አደረገ። ከቤተሰብ ጋር ተነጋግረን ከወንድሞቼ ጋር የከብት የወተት ከብት ርባታ ሳራን ጀምር ብለን ያው ባለን ነገር ተነስተን እና ከሰዎችም ጠይቀን ብር ተወሰነ ብር ጫማምረን ከዛ በኋላ እነዚህን ከብቶች ገዛን ማለት ነው። 2013 መጨረሻ ላይ ነው ፕሮሰሱን የጀመርነው። ከዛ 2014 ጀመር በመቶ ሺህ ብር ማለት ነው። ያንም ከቤተሰብና ከሌላ ሰዎች ተበድረን ማለት ነው የጀመርነው። ያው ስንጀምር 2011 ላይ ነው የጀመርነው። ከዛ በፊት አንድ ጓደኛችን ነበር ተሞክሮ ከብት ያረባ እንት ይያለ ዝም ብሎ በግሉ ነው የሚሰራ። ያው 3 4 ቤት ሲሰራ እኛም የሱን ተሞክሮ አይተን እንደማለት አለበብን ቤት ይሸር ሲሰራ ጠየቅና ያው ስን ስንጠይቅ ከመንግስትም ብድር ጠይቀን ነበር በለት ለታላገኘንም ከዛ ባላ እንትን ሂሳባችን ጀመርን 50 ሺህ ብር ነው ይዘን ጀመርን። ስራ አጥነን ነበርን። አሽዋም ዘራለን በበራም ነር ነበር። ከዛ እሱን ጓደኛ ተሞክረስና ያችን ሂሳብ ይዘን ጀመርን። መስሪያ ቦታ እንሰጡና ይወስ ሰጣውን ስንኛም እየሰራን ሳለ አሁን እኔ ለራሴ ቤት ሰርቻለሁ። ቤት አለ ብዙ ሀገር ንዞር ነበር። ስዞር ስናይ በባህር ዳርም በአዲስ አበባም ሳይ ይወተተ ጥቅሙ ስላየውተኝ ነጋዴ ነኝ ነበርኩኝ። ከዛ በኋላ ወደ ወተት እንትን ገባሁ የገባሁትኝ። ከዛ በኋላ መተን ቦታ ጠየቅነ ጥቃቅን ሰጠነ ወደ ወተት እርባታ ለምርባታ ብለን የገባነው የዛን ጊዜ ነው። አምስቱን እንትን ተደራጅተን ማለት ነው 170 ምናምን የነበረችነ ያን የዛን ጊዜ ሁሉ ነገር ርካሽ ነው። ከወረታ በሬ ስገዛ እንደነበረ ላም ገዝቼ መጥቼ ወደዚህ በሬውን ትተን ወደ ወተት ተቀየረ። 2003 ነው ተመርቄ የወጣሁት ቴክኒክ ነው ቴምፕለስቱ። ስራ ፈለግኩ ስራ ሊገኝ አልቻለም። አዛ ወደ ከብት መርለል ወተት የወተት ከብት መደራጀት መጣል ማለት ነው። አሁን እየሰራን ያለን በወተት ልማት ለመሰማራት የመረጡ ወጣቶችን ወደ ስራ ከመግባታቸው በፊትም ሆነ በስራ ላይ ያሉም የከተማ አስተዳደሩ ስራና ስልጠና ጽፈት ቤት የተለያዩ ድጋፎችን ያደርጋል። በሚፈጠሩ በከተማ ግብርና ዘርፍ የሚፈጠሩ የስራ ድሎች ይኖራሉ። እነሱንን ለኮሌጆች በኮድ 003 የሚባል ቅጽ አለ። በሱ ንለይና ለኮሌጅ መምራና ስረከባለን። መምራኖቹ በተረከቡት መሰረት በአካልና በሰነድኛ ስናስረከባቸው ከኢንተርፕራይዞቹ በመሄድ የተለያዩ ድጋፎችን ያደርጋሉ። ከሚያደርጉላቸው ድጋፎች አራቱ የድጋፍ ማቀፎች የሚባሉ አሉ። የካይዘን ድጋፍ ያደርጋሉ፣ የቴክኖሎጂ ድጋፍ ያደርጋሉ፣ የኢንተርፕሪነርሺፕ ስልጠና ይሰጧቸዋል፣ ንህን የቴክኒክ ክሎዝ ስልጠና ይሰጧቸዋል። እነዚህን ተግባራዊ ማድረጋቸውን እኛ ደግሞ መምህራንን መልሰን ሱፐርቪዥን እንሰራለን። የትኛው ነው ድጋፍ እየተደረገለት ያለ የትኛው ነው ለውጥ ያመጣ የሚለውን እሱናን እያየነ ድጋፍና ክትትል እኛም እንሰራለን። ከኮሌጅ ጋር በየሁለት ሳምንት ስብሰባ እናደርጋለን። ይሄ ምንድነው ምን ያህል ኢንተርፕራይዞች እየተደገፉና ለውጥ እያመጡ ነው የሚለውን እርስ በርስ የሱፐርቪዥን ቡድን አለን። በዛ መንገድ እየተወያየነ ቼክም እናደርግበት ስራ ነው ያለን። ከኮሌጅ መምህራን ጋር ቅርብ የሆነ ግንኙነት ነው ያለን። አብዛኛው ስራችን ከነሱ ጋር ነው። አሁን በፊት ምንድነው አብዛኛው ኢንተርፕራይዝ የሚፈልገው የነበረ የኮንቴነር ቦታ ነው። ይሄ የኮንቴነር ቦታ ደግሞ እንዳያችሁት በቅርብ ጊዜ
እየፈራረሰ ያለበት ሁኔታ ነው። ዘለቄታዊ እድገት የለውም በሚል ለከተማዋም ለውበት ለእድገትም ብዙ ምቹነት ስለሌለው ፈራርሷል። ስለዚህ አብዛኛው ሰው እየገባ ያለ ወደ ማኑፋክቸሪንግ ዘርፍ ወደ ከተማ ግብርና ወተትላም እና መናፈሻ ዘርፎች ወደዚህ እየገባ ነው ያለ። ይሄ ደግሞ በጣም ውጤታማ ያደርጋልኝ ያለው ማማራጭ እሱ ነው እንጂ እነዚህ አገልግሎት ዘርፎች አብዛኞቹ ያኔ ያለ ብዙ የሥራ ድል የሚፈጥሩ ባለመሆኑ እኛም እናበረታታው በዚህ በከተማ ግብርና ዘርፍና በማኑፋክቸሪንግ ዘርፎች ቢሰማራ ውጤታማ ይሆናል የሚል እንትና ያለና ስለዚህ ይሄንን ጸጋዎችን ለማምጣት ደግሞ ከከተማ አስተዳደሩ ከተማ አገልግሎት ያሉ ለከተማ ግብርና ይሆናሉ የሚባሉ ጸጋዎችን በሙሉ በየጊዜው እየለየ ወደኛ የሚያመጣበት ሁኔታ ስላለ አሁን እየጨመረ ያለበት ሁኔታ ነው ያለ። ድጋፌ የተደረገልን እንደም ቤቱን እንድንሰራ ከቤት ወደዚህ ሐሪፍ ወጣ ምቹ ወጣ ውሃም አለ ምቹ ወጣ እሱ ባመጋገብ ምን መመገብ እንዳለብን ምናም ድጋፍ ያደረጉልን ባለሙያ እየመጡ እንደዚህ ያድርጉልን ያድርጉ ሲሉና የነሱን ባለሙያ የሚሰጡነን ሙያ በሙሉ ተከታተለን ነው መንሰራው። የሚገርማችሁ ነገር አሁን መብሊያ እንዴት እንደሆነ ይነግሩናል። እንደዚህ ብታደርጉ እንደዚህ ነው ሲሉና የነሱን እየተከተለን ነው አዚ ደረሰ። በእኛ በልቦለድ ሳይሆን ባለሙያ ነው እኛ አዚንም ያደረሰን። የጥቃቅም ባለሙያ ይመጣሉ እየመጡ ያንን ሲነግሩና ያንን በነሱ ሙያ ነው ይያል። ከተማው የሚገኘው አዲስ ዘመን ቴክኒክና ሙያ ኮሌጅ እንዲሁም በግብርና ኤክስቴንሽን በኩል ኢንተርፕራይዞችን ሙያዊና የቴክኖሎጂ ድጋፎችን በማድረግ ላይ ነው። ቴክኒክና ሙያ ከሚሰጣቸው ሁለት አገልግሎቶች ከመካከለኛ የሰለጠነ የሰው ኃይል ማፍራትና በአካባቢ ለሚገኙ ኢንተርፕራይዞች ክፍተትን መሰረት ያደረገ የኢንዱስትሪ ኤክስቴንሽን በተጨማሪም የቴክኖሎጂ ሽግግር ማዕከል ሆኖ ማገልገል ነው። ከዚህ አንጻር በኮሌጃችን ለኢንዱስትሪ ኤክስቴንሽን ከሚሰጣቸው የትኩረት ዘርፎች ላይ መሰረት አድርጎ ኮንስትራክሽን፣ ማኑፋክቸሪንግ አገልግሎትን በተመረጡ ግብርና እነዚህን መሰረት አድርጎ ከግብርና ደግሞ የወተት ላም በዚህ እንደምታዩቸው በዚህ እንትን ላይ የምንሰጣቸው በሼር ላይ የተደራጁ ናቸው። ስንሰጥ መጀመሪያ ክፍተትን ፓኬጆች አሉ። የኢንዱስትሪ ኤክስቴንሽን ድጋፍ ለመስጠት ፓኬጆች አሉ። አራት የድጋፍ ማዕቀፍ የሚባሉ ፓኬጆች ከአራቱ የድጋፍ ማዕቀፍ ፓኬጆች መሰረት በማድረግ ክፍተታቸውን በአሰራር ያላቸውን ክፍተት ለይቶ መስጠት ነው። አራቱ የምንላቸው የቴክኖሎጂ፣ የክህሎት፣ የስራ ፈጠራና የካይዘን አደረጃጀት መሰረት አድርጎ ነው። እነዚህ የወተት ላም ሀብት እንትኖችን ስንሰጥ በዛ መሰረት በአብዛኛው ክፍተት ተብሎ የተለዩት ከቴክኖሎጂ አንጻር የወተት ሴፓሬተር እነዚህ አንዱ ችግር ነበር እሱ። ሌላኛው በቴክኒካል ከምንለው የእንስሳት ዝርያ መርጦ እንትን ከማለት አንጻር ከሰው ሰራሽ ማዳቀል አንጻር ካመጋገባቸው አንጻር ከሱ የተለዩ ክፍተቶች ናቸው። በስራ ፈጠራ የምንለው ገበያ ትስስርን ጨምሮ ሌሎች አሰራሮች መሰረት ያደረገ ነው። ከሱም ያው እነዚህ መሰረት አድርጎ የሚሰጥ ክፍተት አለ። ካይዘን አመጋገባቸው መቼ መመገብ እንዳለባቸው፣ በምን ያክል መጠን፣ የት ቦታ መቀመጥ እንዳለባቸው፣ ንጽህና አጠባበቃቸውን እነዚህ ሴንሲቲቭ ናቸው። እነዚህ እንስሳት የወተት ሀብት እንስሳቶች በተለይ እነዚህ የተዳቀሉ ሴንሲቲቭ ስለሆኑ እነሱ ንጽህና አጠባበቅን መሰረት አድርጎ ነው የሚሰጠው። ከዚህ አንጻር በተለይ በክህሎት ያለውን እንትን ክፍተታቸው በተለየው መሰረት ለመሙላት ተሞክሯል። ክፍተት ሁሉ በተለይ ቴክኖሎጂ አቅምን መሰረት ያደረገ ስለሚሆን የምንለየው ክፍተት ሁሉ በአንድ ጊዜ የሚሞላ ላይሆን ይችላል። እኛ የምንችለውን ዲቨሎፕ አድርገን እንሰጣለን። ደግሞ ሪኮመንድ በአስተያየትም እንዲገዛ ጭምር ከዚህ በላይ አሁን ከረንት የማይደርስ ከሆነ ቦታ መጠቆምና ያን እንዲጠቀሙ ገዝተውም እንዲጠቀሙ ማድረግ ነው። ከዛ አንጻር ኮሌጁ ግን በሚችለው ዲቨሎፕ አድርጎ ማየት ትችላላችሁ። ጥጆች መመገቢያ ቴክኖሎጂ እንትን ብሎ አሸጋግሮ እነሱ እየተጠቀሙ ነው። በዛ አግባብ እዚህ ጋር እየሞላ ነው። ሌሎችም በዛ አግባብ እየሞላላቸው እየደገፍን ነው። ቤዚካሊ ግን አሁን እንዳልኩ ከዚህ በሂደት የሚጠይቅ ጊዜ የሚጠይቅ ከሆነ ገዝተው እንዲጠቀሙም አንዱ የምንጠቀመው ስልት ነው። በወተት ልማት የተሰማሩ ኢንተርፕራይዞች ከዚህ ይበልጥ ስራቸውን አስፍተው እንዳይሰሩ የተሻሻሉ ዝርያዎችን አለማግኘት፣ የገበያ ትስስር ችግር፣ የብድር አቅርቦት ማነስና የመስሪያ ቦታ ጥበት እንቅፋት እንደሆነባቸው ያነሳሉ።
አንደኛ ምርት ዝርያ አተናል ሁለተኛ ደግሞ ምቾን የመሸጫ ቦታ አሁን ኮንቲነር ፈርሷል ፈርሷውን ሞተት ሞሰድ በልፋት ነው ከቤት የመሸጫ ቦታ የለም የስር የለም ምንም ጭራሽ የለም ወተት ቢያንስ ኛ ከዚህ በየተራን እንደምን ማላሞች የሚወልዱ በቀን 17 እናምን ሊትር እንትላል ለገ ቢያንስ ግማሹ ሸጣል ግማሹ ለቤት ነው ለቤት ጁታ ነው የሚቀር ያው አሁን ነጋዴን ድጋፍ የሚያደርግልኝ በተደጋጋሚ እንትን ብለው ነበር እሱም ከጥቃቅን ደውሎ ነበር ከጥቃቅን ተስስር የሚያደርጉ እንደሱም እናደርጋለን ይላል እስካሁን ድጋፍ ተደርጎልን አውቅም ተስስር ተፈጥሮልን አውቅም የወተት ማቀነባበሪያ ብናገኝ እኔ ደስ ይለኛል ትልቁ ነገር ማለት ነው እኔም ራሴ አሁን በማህበሩ ጠይቄ ማውጣት ፈልጋለሁ ብለን እናስባለን ብናገኝ ማለት ነው ዙሮ ዙሮ ግን እኛ መንግስት የሚገድፈነ ከሆነ እኛ በጣም በስፋት መሞከር እንፈልጋለን 20 30 ከብት ብናበላ እኔ መቼም ቢሆን አልበገርም በጣም እፈልጋለሁ ማለት ነው በዋናነት ብድር ብናገኝ በጣም ከነዚህ የተሻለ ዝርያ እነሱ እንትን ብለን መስራት ነው እኛ ፍላጎታችን ዙሮ ዙሮ እስከ መጨረሻው ህይወታችን ከካርት ጋር ነው ብለን ያሰብናለን እኛ ተቃቅን በሪቮልቭ ፈንድ የተወሰነ ብር ለኮልና ማለት ነው እና አሁን ምንድነው እኛ ሐሳባችን ካለን ነገር ጋር ጨምራል በሰፊው መስራት ነው ግን የሚገርም አሁን የተለቀቀልን ብር 150 ሺህ ብር 150 ሺህ ብር ደግሞ በዚህ ምንም አያሰራም አንድ ከብት እንኳን መግዛት አይችልም ግን ያው እኛ በቻልነው ባለን ከቤተሰብ የተወሰነ የሞከርን እንጂ ሰፊ ስራ ለመስራት አልቻልንም አንደኛ እንደ አልከው ደግሞ ይህን ስራ ለመስራት ማህበረሰቡም እንደምታዩ ትንሽ ነው ብዙ ወተት እንኳን ብታልብ የመሸጥ እንትን አይኖርም እና የተፈልቶ የሚሸጥበት መንገድ ራሱ የለም ኮንቲነር እንዲሰጠን አመልክተን ነበር ግን ምንም እስካሁን የሆነ ነገር የለም ሲቀጥል ደግሞ አሁን የከብቶች መኖ በጣም ኤክስፔንሲቭ ነው እሱን ደግሞ የምናገኝበት የተቀነባበረ መኖ የለም ይኸው ባለው ባህላዊ በሆነ አሰራር ነው ቦታው ሁኔታ አለ ለምሳሌ አሁን እነስራ ብንል በሰፊው መንግስት እንኳን ድጋፍ ቢያደርግልን በጨመር ያለ ብር አንደኛ በየጊዜው ልቀቅበት ቦታ ያስፈልጋል ለውትዋላር ቀደም እንደነገርኩ አሁን ይሄን በስንት መከራ ነው የቆየ ብዙ ዋጋ ከፍለናል እዚህ ለመቀመጥ ማለት ነው መጀመሪያ ላይ ስንደራጅ ለአምስት ዓመት ነው የተባለ ለአምስት ዓመት ተብሎ ግን ገና አንድ ዓመት ሳይሆነን ውጡ ተባለ አማራጭ ሌላ ቦታ እንኳን አልሰጠን ለውትዋላር እና እነዚህ ነገሮች ተመቻችተው ደህና ብር ቢሰጠን ብድሩን በትክክለኛው መንገድ አውለን እኛም ሰፊ ስራ ሰርተን የመኖ ሁኔታም ያልከው እንዳለ ሆኖ እነሱ ነገሮች ተሻሽለው መንግስት በሚችለው ሁሉ አድርጎልን የሆነ ነገር ጥሩ የሆነ ስራ መስራት እንችል አሪፍ ነው ብዬ አስባለሁ። የሚሰጥበት ቦታ ካገኘ እና ደግሞ ለከብቶች የሚያስፈልገው መኖ በፈለከው ሰዓት ማቅረብ የምትችል ከሆነ እሱ ያዋጣል ማለት ያኔ ያለ አሁን እኛ እንደነገርኩ ጀማሪዎች ነን። ይኸው ዝም ብለህ ስራ አጥቶ ነው ከምትኖረው አሪፍ ነው ይሻላል። ግን በሰፊው ደግሞ ከዚህም በላይ ቢሰራ በጣም አሪፍ ነው ብዬ አስባለሁ። ስራው በጣም አዋጭ ነው። ግን እንደነገርኩ አዋጭ እንዳያደርገው ብዙ መሰናክሎች አሉ። አንደኛ ምንድነው እሱ ቀደም እንዳልኩ የመኖ ሁኔታ ማለት ነው። ሲቀጥል ደግሞ የመሸጫ ቦታ የለም የማቀነባበሪያ ምናምንም የለም። እና እነዚህ ነገሮች ቢመቻቹ በጣም አሪፍ ስራ ነው። ይሄን ስራ አስፍቼ በአንተ ስርም የተወሰኑ ሰዎችን ቀጥረ ሌሎች የስራ እድል መፈጠርበትን አጋጣሚ አመቻችተን የተሻለ ለማህበረሰቡም ጥሩ የሆነ ስራ እየሰራ ማህበረሰቡን እያረካ ያው አብረህ ማደግ ማለት ነው። እንደዛ ነው ማስበው ነው። በቃ እኛ አሁን ከምንም ተነስተን እዚህ ወተት የተነሳው ቤትም ቦታ ገዝተናል። ቤት ቦታ ገዝተን ለቤት ባለቤት ሆነናል። ብዙ ነገር ደርሰናል። ይሄ ፊት ለፊት ያለው ቤት የኔ ነው። ይሄን ያህል ስገበይ ዛን ጊዜ ቦታ አልነበረኝም ግን ገዝተናል። የኔ ጓደኛም እንደዚያው ገዝቷል። ወተት ላም ላይ አሁን ምንድነው ያሉት ክፍተቶች አንዳንዴ ቴክኒካል ክሎቶች ለኢንተርፕራይዝ ሲሰጡ ያን ፈጥኖ አለመተግበር ነገሮች ይታያሉ። ለምሳሌ መመገቢያ ገንዳ ዘመናዊ በሆነ መንገድ ስራ ሲባል ያን ነገዛሪ በማለት ያለ መስራት ነገሮች ይታያሉ። እሱነን በተደጋጋሚ በማድረግ እንዲያስተካክል እኛም ድጋፍ እናረግበት ሁኔታ ነው ያለ። ከዛውጭ ሌሎቹ ዘመናዊ ነገሮችን አለመጠቀም ይኖራል። ለምሳሌ ማለሚያ ነገሮችን እሱን በባህላዊ መንገድ ነው አሁንም እየተጠቀሙ ያሉ።
ግን ከዛ ይልቅ ዘመናዊ ነገሮችን ቢጠቀሙ ውጤታማ የሚሆኑበት ነገር ስላለ እሱን ያው በየጊዜው ግንዛቤ እንፈጥራለን ከዚህ ያው ካይዘንን ማለመተግበር ነገሮች ይኖራሉ አንድም የሚያነሱት ኢንተርፕራይዞች የመንኖ ማቀነባበያ ባካባቢ ያለመኖሩ ብዙን ጊዜ የሚያመጡ ጎንደርና ባህር ዳር ነው የሚያመጡት መንኖን ያ ከመሆን እዚህ ባላብት ቢገባ ውጤታማ ይሆናሉ ይሄን ለማድረግ ደግሞ አሁን አካባቢው ጸጋለው አረንጓዴ ቦታዎችም ያሉበት አካባቢ በመሆኑ ይሄንን በዚህ ዘርፍ የተሰማራ ኢንተርፕራይዝ ይኖር የተሻለ ቦታም ተሰጥቶተኝ ውጤታማ የሚሆንበት ነገር ነው ያለ ብዙ ሩዝ የሚያመርቱ በዙሪያው ስላሉ የሩዙ ደግሞ ለእንስሳት መኖ በጣም ጥሩ ስለሆነ ወፍጮዎች አሉ የሚፈለፍል ወፍጮ አለ ሩዝን የሚፈለፍላል ያ ፍልፋሊው ደግሞ ለእንስሳት መኖ የሚያገለግልበት ሁኔታ ስላለ እና ባላውቱ በዚህ ዘርፍ ቢሰማራ በጣም ውጤታማ ነው ደግሞ በርግጠኝነት ቢመጣ በኢንቨስትመንት ቦታ ተሰጥቶተኝ የመኖ ማቀነባበሪያ ቢከፍት ውጤት ያመጣል መንገዱም ክፍት ነው የኢንቨስትመንት አሁን ብዙ ባላውቶች እንዲሳብ የሚደረገው ለከተማው አርገት ለኢንተርፕራይዝ ስራ እድል ለመፍጠር ሲባል ብዙ አሁን እየጀማመሩ ነው ያሉት ስለዚህ በዚህ ዘርፍ ደግሞ እስካሁን ምንም ያልተሰራበት ዘርፍ በመሆኑ ቢመጣ በጣም ውጤታማ ይሆናል የሚል ሐሳብ ነው ያለኝ ሻምበል አለማየሁ ማሩ ለረጅም አመታት ለእንስሳት ሀብት ዘርፍ እየሰሩ ያሉናም ወደ መካከለኛ ባላብነት የተሸጋገሩ የአዲስ ዘመን ከተማ ኗሪ ናቸው የውተት ለማዘርፍ ጥንቃቄና ትጋትን የሚጠይቅ ግን ደግሞ አዋጭ የሥራ ዘርፍ ስለመሆኑ ይናገራሉ የውተት ከብት ርባታ የገባሁት በ93 ዓመተ ምህረት ነው በአንድ ከብት ነው የጀመርኩት እና ከዛ ጀምሬ ነው ተነሳሁት ማህበርም እንድናቋቋም ከፍተኛ ግፊት አድርጌ ነበር አቋቁመናል 3 ዓመት 4 ዓመት ሰርተናል ማህበሩ ሊፈርስበት የቻለበት ምክንያት ይሄ ነው የጥራት ጉዳይ ነው ማህበሩ አክሳሪ ሆነ የሚመጣው ወተት ክሪም የለውም ወተቱን ክሪሙን ያስቀርቷል በላይ ያስቀርቷል ሲመጣ ወተቱ ክሪም የሌለው ስለሆነ አክሳሪ ሆነ ማህበሩን ይበተን ቻለ አላሁን መሳሪያው በሙሉ ከግብርና ከዛ በኋላ ግን በዚህ ስራ ላይ ቀጥያለሁ በስራ ላይ አጠንክሬ በመስራቴ ከሌሎች ልምዶች ያላቸው ሰዎች ጋር በልምድ በመውሰድ የራሴን ልምድ በማጎልበት እዚህ ደረጃ ደርሻለሁ እኔ ውጤታማ ነኝ በወተት ተዋጽኦ ላይ ያለ ሰው ምንም የሚወድቅ ነገር የለም አሁን አሳያቸዋለሁ አላሁን ኮምፐስ አለ የማዳበሪያን ችግር እያያችሁት ነው ቢያንስ እኔ የ30 ሰው የ40 ሰው የሚሸፍን ማዳበሪያ አለ የሚወድቅ ነገር የለም አኛ ከኩበቱ ጀምሮ ከሽንቱ ጀምሮ ከኮምፐሱ ጀምሮ ከወተቱ ጀምሮ የሚወድቅ ነገር የለም ብር ነው ሁሉም በዚህ አግባብ ከተጠቀመ ሰው ውጤታማ ነው ሰው ደግሞ ጥራት ያለው ነገር ብር አይፈራም ጥራት ያለው ነገር ይፈልጋል ጥሩ ነገር ይፈልጋል ጥሩ ነገር የቀረበ ነገር ይሸጣል እኔ ሁለት መጋዘን አለኝ ይሄ የምታዩ ግንብ በነሱ የተሰራ ነው የሁሉ ዶርም በነሱ የተሰራ ነው ያንን የወተት ፍሪጁም ሁሉም ጠቅላላ እነዛ ቃዎች የወተት ተዋጽኦ ሌላ ስራ የለም ሌላ የተጨመረበት ነገር የለውም ብር በነሱ ላይ ነው የሚቀመጠው በካፒታል ብር አናስቀምጥም እኛ ለምን ለነሱ መኖ ነው ለአመት ለሁለት አመት የምናስቀምጠው የሚያስፈልግ ነገር ከብቶች ለምሳሌ አሁን ይነጥፋሉ በሚነጥፉበት ጊዜ ከወተትን ከብት እንገዛለን ሁልጊዜ ወተት የለም የሚባል ነገር የለም ከኛ ሀኔ ተሞክሮ ካሉት የስራ ዘርፎች ሁሉ በትልቅ ደረጃ ሰውን መለወጥ የሚችለው የወተት ተዋጽኦ ስራ ነው አንደኛ አላማ ይላል ሁለተኛ ጥንካሬ ይላል አሁን ሁለት ስራ መስራት አይቻልም አላማ ኑሮት ትክክለኛ በዛ ላይ ስራ ላይ ተሰማርቶ ከተሰማራ ውጤታማ ነው ውጤታማ ለሆነ የለም ለምን ውጤታማ ሆንኩ እኔ አትኩሬ ያንን ስራ ብቻ ስለምሰራ ነው ሻምበል አለማየሁ ማሩ ወተት ከማምረት ባለፈም የተለያዩ ቴክኖሎጂዎችን በመጠቀም የወተት ምርቶችን በማቀነባበር ተጠቃሚ ናቸው። ክሪም ሰፓሬተር ሙያ ወይም ጠቀሜታው ወተት በማይሸጥበት ጊዜ ወይም ወተት ብዛት በሚኖርበት ጊዜ ወተቱ አስፈላጊ ሆኖ ተሽጦ ወተቱ ሲተርፍ እንዳይባክን ወደ አይብ ወደ ቅቤ የተናጠ ወተት ለመጠቀም የተደረገ ማሽን ነው። ማሽኑ ያው በዋሊያ ነው የመጣው በዚህ በ
تكاكن بترجعين بتين أسفلاجي هو نسلا تغني بزيو موديل نبركين وموديل نتو يهنم مقفيو من ديمات أسلا ترجعن عندنا إيه ماتيرال سك أسر لي ترسي زاليه إيه وتهتو بمجاب بتسات وتهتو أسفلاجي نتو مجمرة يو تهتو طرات يلكال بزي وتهتو ميمات أو طرات إيه طرات كالله راس ملكيا ك آن دسک که اثر اسکه هایم استاله که هایم اسکه سالاسال اسکه هایم سردرسیاله واتت نورمال واتت نه تچ امری نگرویی تچ امر ربط کهونه کوالیتی کنیسال ودهای وردال ویم وات تچ امر ربطال ویم کچن وانو یه تمگوت متات یه تمگوت مگبان تکلیم واتت های درلم یه میل نگرمو که هایم است بلای کهونه رقمو لیلا تچ امری بار نگر تچ امر ربطال ويم يتغفاو غبي تچمروبتال ويم رغو تچمروبتال ويم فريجو يادرو متوال سلازي ياسايوال كنزي وچ كهونه دغمو يراسو عل ملكيا ليلا مدان تارغبتال يبطات سوال تكلني وتت اندال هنا يمياساي معناته انزي مقمقياوش ناتشو ياندانداچو ينزي مقمقيا سرانا تكباراچو مندنو وتتو كغبا بوحالا چمكو يتناطو وتت باند بوكول كريمون باند بوكول ميادرغوناچ يغبال 10 لتر ووتت 1 كيلو 1 لتر كريم يگنيا يا مالت 1 ك 1 كيلو كريم تگنيا مالت 1 كيلو قبي تگنيا مالت اون يالسرانبت مكنيات يوتت تطرت الله يسو يوتت فلاغوت بتام كفتنيا هونال سيتنا 2000 لتر ووتت يگنيال تولو ني تطنا ازي بغبرنا يتطنا 2000 لتر قو ووتت قرتو ادي زمن 100 لتر ووتت ايگنيا سلازي سو فلاغوت በጣም በዛ ስለሆነ አንደኛ ካላዛራ አለ ሁለተኛ ሆስፒታል አለ ሶስተኛ መንገደኛ አለ ያ ያ ሆኖ የውተት ፍላጎት ስላለ ስለማይበቃ ጾም ግዜ ነው እንጠቀሙ ጾም ግዜ ተጠቃሚ ስለማይኖር ወተቱን እንጠቀምበታል ወተት አንደኛ ከከተማ ሁለተኛ ከይፋግ ማህበር የግባት ስራር ግን የይፋግ ወተት ወደኛ ነው የሚመጣው የተረፈው ወደ ክሪም ሰርፓሪ ተሪገዋል ባዲ ዘመን ከተማ አስተዳደር በወተት ልማት የተሰማሩ ኢንተርፕራይዞች ላነሱት የገበያ ትስስር ችግር የጥራት መመዘኛውን ስካለፉ ድረስ ምርቶቻቸው ለመቀበል ዝግጁ ስለመሆናቸው ሻምበላ ለማዩ ያነሳሉ ሌሎች ባለሀብቶችም በመኖ ማቀነባበር ዘርፍ ቢሰማሩ ተጠቃሚ ይሆናሉ ነው ያሉት በንግድ መምሪያው ተጠርተው ሁሉም የወተት ሰዎች ተጠርተው ወደኛ እንዲያስረክቡ ተደርገው የጥራት እንደለለባቸው የተናገሩት ትልቁ ነገር ምንድነው ይሄን የጥራት መለኪያ ይፈሩታል አምጡ ብንላቸው አው ነገ ጀምሮ አመጡ አነሱ ውስጥ ያሉትኛ ሙያ ቴክኒክ ያሉትን ባለከብቶች ገበያ ተስስር ካረግነ በኋላ ውል ወስደን ወተቱን አምጡ ብንላቸው አላመጡት የኛ ችግር አይደለም ምክንያታቸው ጥራት የለውም ስለዚህ ለተላዩ አሁን ቢስጠይቃቸው ወተት ተረካቢ ወተት በጣም በጣም ጥራት አለ ይሸጣሉ ግን አሁን ቢስጠይቃቸው የወተት ጥራት አለ የሚረከበን አጥቶ ነው ያምጡት አነገ ጀምሮ ያምጡት እኛ እንረከባቸዋል عظيم تطرتو بمولو አስተዳደር تطرتو تطيقو እሺ ብሎ እሺ ካል በኋላ ያመጣ ሰው የለም ለምን ይፋግን ይላል ለምን ወረታን ይላል ሲቋቋም ይሄ ዋናው ትልቁ ነገር የዚህን የወተት እንትኖች ችግር ለመፍታት ነው የተቋቋመ ጥራቱን ጥራት ስለማይኖረው አመጡትም እኛ ደግሞ ለክተን ነው እንቀበል ጥራቱ ምክንያት የጥራት ጉዳይ ነው ያምጡ በጥራት እንረከባለን ጥራቱኛ አይደለም ሳይንስ ነው ወተቱ ኖርማል ሲሆን እንረከባቸዋለን ባለገበያን እንቀርበላቸዋለን ሲጨምር እንጨምራለን የመኖ ነገር አለ መኖር በጣም በወረዳው ላይ ችግር አለ አንደኛ የሩዝ ማሽን የለም የጃ ማሽን የለም የፊኖ ማቀነባበሪያ የለም ማቀነባበሪያው ቢኖር ሰው እየተጠናከረ ከብቶችን ከመሸጥ እያስፈፋው ይሄር ነበር ተጠቃሚ ያለ ብዛት ይሄ ብቻ አይደለም ከተማ አለ አምቦ ሜዳ አለ ደሪጣ አለ ባላጎሩ ብሷ አሁን እኮ ባላጎሩ ይበልጣል ኳ ከከተማው ሰው በመስራት በማርለም አድልቦ በማምጣት በገጠሩ ይበልጣል የዲ ዘመን ከተማ አስተዳደር ስራና ስልጣና ጽፈት ቤት ኃላፊ አቶ ሳምሶን አቡ በከተማ ግብርና ዘርፍ ለሚሰማሩ ወጣቶች ከተማ አስተዳደሩ ምቹ ሁኔታዎችን የፈጠረ እንደሆነ ገልጸው ለቴክኒክና ሙያ ኮሌጅ ማስፋፊያ በሚል ከሚሰሩበት ቦታ ለነሱ እንደሚችሉ ስጋት ላለባቸው ኢንተርፕራይዞች ቋሚ መፍትሄን ፈልጋለን ብለዋል በከተማችን ውስጥ በከተማ ግብርና ዘርፍ በተለይ ወጣቶችን ማለት ነው ኢኮኖሚ ተጠቃሚ ለማድረግ አዋጭም ዘርፍ ስለሆነ በከተማችን ውስጥ
بزات ያላችሁ ኢንተርፕራይዞችን በዚህ በወተትና ወተት ተዋጽኦ ምርት ያሰራን መንገኛው እነዚህን ኢንተርፕራይዞችም ምርትና አገልግሎታቸውንም በዛልክ ደግሞ ለማህበረሰቡ ተቃሚ እንዲሆንና እነሱም የኢኮኖሚ ተጠቃሚነት እንዲኖራቸው አድርገን እየሰራን ነው ማለት ነው። በመሰረታዊነት ወጣቶችን ተጠቃሚነት ከፍ ለማድረግ ነው ለከተማ አስተዳደር ታስቦ ሸዱ የተገነባው። ነገር ግን ያ ሸርከ ተገነባ በኋላ ደግሞ ኮሌጅ ወደ ፖለቲክን ለማድረግ ቁጥር ግቢ 2 የኮሌጅ ወደ 11 ሄክታር የግድ መሙላት ስላለበት እዛ አካባቢ ያለውን ነገር ወደ ኮሌጁ አስተላልፈናል። በእርግጥ ግን ለኮሌጁ ስናስተላልፍ ወጣቶችን እንዲነሱ አይደለም በመሰረታዊነት እንትን ያለውና ለወጣቶች የግድ ሌላ ቦታ ተመቻችቶ ግንባታ ተጀምሮ እስኪሄዱ ድረስ እዘው ሰጠናቸው ኢንተርፕራይዝ ስቴብል ነው። በእንደዚህ ነገን እንሳለን ዛሬ እንሳለን ሳይሉ ስራቸውን በተገቢው ነገር እንዲሰሩ እኛም ከኮሌጁ ጋር የጋራ መግባባት አድርገናል። እንደ ቦርድ ማጠቃለይ ስንገመግብ በዚህ ልክ ነው ያየነው። ምናልባት ልጆቹ ከስጋት አንጻር የሚያነሱት ሊኖር ይችላል። ያ ማለት ደግሞ ዝም ብሎ ልጆቹ እስከ 15 ዓመት የሚደግፉ ናቸው። በአምስት ዓመት ብቻ ሳይሆን እስከ 15 ዓመት መመሪያ ይፈቅድላቸዋል። እና ለነሱ ለኮሌጁ ያን ሙሉ በሙሉ እንትን ስንል ኮሌጁ ያን የሚገባውን ነገር ካሳና እንትን ብለን ለወጣቶች ሌላ ምቹ ተመቻችቶ የሚለቁ እንጂ ዝም ብሎ በአጉሉ ሜዳ ላይ የሚበተን እንዳልሆነ ይሄም ግምት ውስጥ ይወሰድ። ልጆቹ ያነሱት እንትን ካለም እኔም እንደ ተቋም መተው እንትን ብሎ ነበር ያለውን ነገር አስረድቻቸዋል። የገበያ ተስር ችግሮች እንዲቀረፉም ተያያዥ የኢንቨስትመንት ስራዎች ወደ ከተማ እንዲገቡ እየሰሩ እንደሆነ ያነሱት አቶ ሳምሶን አዲስ ዘመን ከተማ አስተዳደር በእንስሳት ሀብት ዘርፍ ለሚሰማሩ ኢንተርፕራይዞችም ሆነ ኢንቨስተሮች በልዩ ትኩረት እንደሚቀበል ገልጸዋል። በዘላቂነት እንዳልከው ችግሩን ለመፍታት እንደዚህ የወተት ማቀነባበሪያ እንትኖች የግድ ያስፈልጋሉ። በዚያ ውስጥ የሚገቡ እንትኖችም እኛም ሰፊ ባለሀብቱም ወደዚያ ውስጥ እንዲገባ ኢንቨስት አድርጎ እዚህ አካባቢ ያለውም ትልቅ ሪሶርስ ስለሆነስ በተለይ በዚህ በወተትና ወተት ተዋጽኦ ዘርፍ ያለው ስራ ሰፊ ስለሆነ ባለሀብቱም ወደዚያ ውስጥ ወደ ከተማ ኢንቨስት አድርጎ ቢገባ የበለጠ ውጤታማ የሚሆኑን ባለሀብቶችን በዛ ልክ ግንዛቤ እየፈጠርን ነው። ነገር ግን ይህ ሙሉ ሆኖ ወደ ከተማችን የገባ የለም። ገና በፕሮፖዛል ደረጃ ነው እያስገቡ ያሉ። ምናልባት እነዚህ አልፎ ወደ ከተማችን ከገቡና እነዚህ አሁን ወጣቶች የሚያነሱትን ችግር በዘላቂነት ይቀርፋል ብዬ ነው የማስበው። እንደ ከተማ አንድ ሻምበል አለማየሁ የሚባል ወተት ማቀነባበር እንትን አለ። እሱ ጋርም ለማስተሳሰር ጥረት አድርገናል። በእርግጥ ሰውየው የሚያነሳው ደግሞ ችግር አለ፣ ከዚህ ከምርቱ ጥራት አኳያ ማለት ነው። ነገር ግን አሁን ልጆቹ በትስር አድርገው እንትን እየሰሩ ያሉ በተለይ እዚህ ቁርስ ቤቶች ላይ፣ ካፌዎች ላይ፣ ሆቴሎች ላይ እዛም ባለፈ ደግሞ ሆስፒታልና ጤና ጣቢያ አካባቢ ካሉ ከምንሰጣቸው ኢንተርፕራይዞች ለነዛ የሚያቀርቡበት እድል ያለውን እንጂ በመሰረቱ ይህን ለመቅረፍ እኛም ትልቅ ማነቆ ሆኖብን ያለ ይህን እንትን የሚልም በሰፊው እየሰራን ነው። እንግዲህ እስከ ችግሩም ቢሆን ማለት ነው አጠቃላይ እንደ ደቡብ ጎንደር ስፔሻሊ ደግሞ እንደ አዲስ ዘመን ከተማ በዚህ አሁን በተነሳው ጸጋ ውስጥ በጣም ዘርፈ ብዙ እድል ነው ያለን፣ ያውም ያልተጠቀምንበት ማለት ነው። ትልቅ ሀብት ወደ ተሻለ ባለሀብቱንም ሆነ ተጠቃሚ ነው በዛ ልክ ወደ ተሻለ ነገር የሚያደርስና ተጠቃሚ የሚያደርግ ባለሀብቱንም ጭምር። ከዛም ባለፈ ደግሞ ያልሰራንበት ስራ ስለሆነ ባለሀብቱ ቢገባ የመጀመሪያ ለእንደዚህ የሚሆኑ ቦታዎችን የማመቻቸት ከተማ አስተዳደሩ ይሰራል። ኢንቨስትመንት ኢንቨስት አድርገው ለሚመጡ እንትኖች ሰፊ ቦታዎች አሉ። እነሱን በዛ ልክ ለማቅረብ ከተማ አስተዳደሩ ጥረት እያደረገ ነው። በዛ ልክም እየሰራበት ያለበት ሁኔታ ነው ያለ። አሁን የምትላቸውም በዙሪያው ያሉ እንትኖችን በጣም ሀብቱን በተገቢው መንገድ ያልተጠቀምንበት ስለሆነ ጸጋው በጣም በዚህ አሁን በእንትን በምንለው ደረጃ ሳይሆን ምናምን መሬት ላይ ያለው ነው የሚናገር ነገር ስለሆነ ጸጋው በሰፊው ያለው ነው። በዛ ልክ የወተት ተዋጽኦ እዚህ አካባቢ የሳሩም ሌላም ደግሞ ከባህር ዳርም ከዛም አካባቢ ራሱ መቀነባበር እንትኑ ስላሉ በቀላሉ ስለሌሎችም ራሱ ትስስር የሚፈጥርበት እድል ስላለ ወደዚህ ወደ ብናትም ወደዚህ ወደ ላይም አካባቢ ሴንተር የሆነ ቦታ ነው ባይዘው የአዲስ ዘመን እና እዚህ አካባቢ ባለሀብት መጥቶ ኢንቨስት ቢያደርግ ልክ እንደዚህ አይነት ችግሮችን ይቀርፋልኝ ባለሀብቱን በዚያ ልክ ተጠቃሚ ይሆናል የሚል ሀሳብ ነው መስጠት ፈልጋለሁ። የተከበራችሁ ተመልካቾቻችን፣ በደቡብ ጎንደር ዞን አዲስ ዘመን ከተማ ተገኝተን በወተት ልማት የተሰማሩ ኢንተርፕራይዞች ተጠቃሚነት፣ በከተማ አስተዳደሩ የተደረጉ ድጋፎችና ያጋጠሙ ችግሮችን ለመፍታት እየተደረጉ ያሉ ጥረቶችን በተመለከተም ያስቃኘናችሁ የዛሬው ስራና ስልጠና ዝግጅታችን በዚህ ተጠናቋል። በቀጣይ ሳምንት በተመሳሳይ ሰዓት በሌላ ዝግጅት እንጠብቃችኋለን። አብራችሁ ስለቆያችሁ እናመሰግናለን። ሰላም።